ሰላም ጤና ይስጥልኝ የተከበራችሁ የዚህ ዩቲዩብ ቻናል ቤተሰቦች በእያላችሁበት ሰላምና ጤና እናንተ እመኛለሁ። እንግዲህ ዛሬ እንደተለመደው አንድ የጤና አርሰ ጉዳይ ወደ እናንተ ይዤላችሁ መጥቻለሁ። እስከመጨረሻው ድረስ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛችኋለሁ። እዚህ ቻናል ደግሞ ለመጀመሪያ ጊዜ መጣችሁ ካላችሁ ፕሊስ ከታች ሰብስክራይብ አድርጉ። የደወል ምልክት በመንካት ሁሌም የሚለቀቀው የጤና ትምህርቶች ለእናንተ ይደርሳችኋል ማለት ነው። ስለዚህ ወደ ዛሬው ትምህርቴ በቀጥታ ወስዳችኋለሁ። አብራችሁኝ ትቆዩ ነው በድጋሚ የምጋብዛችሁ። እንግዲህ በዛሬው ትምህርቴ ይዤላችሁ የመጣሁት ቡግንጅ ስለተሰኘው የቆዳ ላይ ኢንፌክሽን ነው። እሱን በተመለከተ ከእናንተ ጋር አጭር ቆይታ አደርጋለሁ። እንግዲህ በዛሬው ትምህርት አብረን እናየው በያሰብኩትኝ ቡግንጅ እንዴት ሊፈጠር ይችላል? ምን ማለት ነው ቡግንጅ ማለት? ተጋላጭ የሆኑስ እነማን ናቸው? ምን አይነት ሰዎች ናቸው ተጋላጭ የሆኑት? ከዛ ውጭ ደግሞ የቤት ውስጥ ሕክምናውስ ምን ይመስላል? ወደ 7 ነጥቦችን አንስተን የቤት ውስጥ ማከም እንችልባቸው መንገዶች ለእናንተ አደርሳለሁ። መጨረሻም እነዚህ ነገሮች አድርገን ለውጥ ካለለው ደግሞ መቼ ነው የሕክምና ዶክተራችን ወይም ሐኪማችን ማማከር ያለብን የሚሉ ነጥቦችን ለእናንተ አደርሳለሁ ማለት ነው። እስከመጨረሻው ድረስ አብራችሁን ትቆዩአውን በድጋሚ እናንተን እጠይቃለሁ ማለት ነው። እንግዲህ ቡግንጅ ማለት ምንድነው ሚለውን ስንጀምር ቡግንጅ ማለት ከጸጉር ጥቃቅን ተቀዳዳዎች አሉ። ከነዛ ቀዳዳዎች ወይም ደግሞ በቅባት እጢዎች አካባቢ የሚነሳ የቆዳ ኢንፌክሽን ነው። አነሳሱን በምናይበት ጊዜ ህመም ያለው የጠጠረ እባጭ ነው እንግዲህ የሚፈጠረው። በመቀጠል ይህ የጠጠረ ባጭ የሆነ ነገር የለሰለሰ በመሄድ ነጭ ከለር በመያዝ በውስጡ ፈሳሽ ነገር መግል የሆነ ፈሳሽ በመቋጠር መፍሰስ ይጀምራል ማለት ነው። ይህ በሁሉም የሰውነት ክፍሎች ላይ ይፈጠራል፣ በሰውነታችን በሁሉም ክፍላችን ላይ ይፈጠራል። ነገር ግን በብዛት የሚፈጠርባቸው የፊት አካባቢ፣ አንገት፣ ብብት፣ ትከሻና በተለይ ደግሞ የመቀመጫ አካባቢ ላይ በብዛት በእነዚህ በጠቀስኳቸው ቦታዎች ይፈጠራል። በምን ምክንያት ይፈጠራል ብለን ካየን ይሄ ቡግንጅ የምንለው ወይንም ደግሞ ቦይልስ ብለን በእንግሊዘኛ የምንጠራው ብዙ ጊዜ ስታፍሎኮስ አሬስ የምንላቸው ባክቴሪያዎች አማካኝነት ይከሰታል። እንግዲህ እነዚህ ባክቴሪያዎች በቆዳችን ላይ ሊኖሩ በሚችሉ ቁስለት ሊኖር ይችላል ቆዳችን አካባቢ ወይንም ደግሞ የፀጉር ስር ቀዳዳዎች ይኖራሉ። በእነዚህ አማካኝነት ወደ ሰውነታችን በቀላሉ ይገባሉ ማለት ነው። ስለዚህ እነዚህ ከገቡ በኋላ ቆዳ ስር ላይ ኢንፌክሽን በመፍጠር ቆዳ ላይ ቁስለት እንዲፈጠር ወይንም ደግሞ ቡግንጅ እንዲፈጠር ምክንያት ይሆናል ማለት ነው። በመቀጠል ተጋላጭ የሆኑስ እነማን ናቸው የሚለውን ለእናንተ ለማድረስ እንግዲህ በዋናነት በብዛት ተጋላጭ ይሆናሉ ብለን የምናስባቸው ወይም ደግሞ የሚጋለጡት በዋናነት የስኳር በሽተኞች በይበልጥ ተጋላጭ ናቸው። ያው ብዙውን ጊዜ እንደምናውቀው ቁስለት ሲኖር ያው የስኳር ህመምና የቁስለት እንዴት እንደሚገናኝ ስለሚታወቅ ማለት ነው። ሌላው ደካማ የሆነ የበሽታ የመከላከል አቅም ያላቸው ሰዎች በተለያየ ምክንያት ሊሆን ይችላል። የምግብ እጥረት ያለባቸው ሰዎች፣ የሰውነት ንጽህናን የማይጠብቁ ወይም ደግሞ ጉድለት ያለባቸው ሰዎች ቆዳን ሊያስቆጡ የሚችሉ ኬሚካሎች መጋለጥ፣ በተመሳሳይ ፀጉርን በመላጨት ጊዜ ወይንም ደግሞ ሸብ በምናደርግበት ጊዜ በቀላሉ በቆዳ በፀጉር ስሮች ባክቴሪያው እንዲገባና ቁስለቱ ወይም ደግሞ ቡግንጅ እንዲፈጠር ምክንያት ይሆናል ማለት ነው። ስለዚህ ተጋላጭ የሚያደርጉን እነዚህ ከላይ የጠቀስኳቸው ሁኔታዎች ናቸው ማለት ነው። ሌላው የቤት ውስጥ ሕክምናው ምንድን ነው የሚለውን እናያለን። 7 ነገሮች እነግራችኋለሁ። እነዚህን 7 ነገሮች በመተግበር በቀላሉ ቡግንጅ በሚፈጠርበት ጊዜ ማከም እንችላለን ቤታችን ውስጥ ሆነን ማለት ነው። እንግዲህ በመጀመሪያ ደረጃ የተቀመጠው በአንደኛ ደረጃ የሞቀ ውሃ በተነከረ ፎጣ በመሸፈን አጥብቆ ልክ ቡግንጁ በተፈጠረበት ቦታ ላይ ለ20 ደቂቃ ያክል መያዝ ነው። ይህንን በቀን ከ3-4 ጊዜ ማድረግ እንችላለን። በማድረግ ጥሩ የሆነ ውጤት ማግኘት ይችላል። ይህም ምንድነው? አንደኛ የህመም ስሜቱ በቀላሉ እንዲቀንስ ያደርጋል። ይህ የሞቀን ውሃን በፎጣ ጠቅለን እዛ ቦታ ማድረጋችን ህመም ስሜቱ እንዲቀንስ ያደርጋል። ሁለተኛ የደም ዝውውር እንዲጨምር ያደርጋል። የደም ዝውውር በቀላሉ አለ ማለት የበሽታ ተከላካይ የሆኑ ሴሎች እነ ዌይት ብለድ ሴልስ የምንላቸው ወደ ቦታው በቀላሉ እንዲመጡ ያግዛል ማለት ነው። ስለዚህ ኢንፌክሽን የመከላከል አቅማችን በዛ ልክ ይጨምራል። ሁለተኛ የተፈጨ እርድ መጠቀም ነው። የተፈጨ እርድ ይህንም
እንዴት ነው የምንጠቀመው? የተፈጨን እርድ በትንሽ ውሃ ጋር እንቀላቀለዋለን። ከቀላቀልና ከበደም ካዋሃደን በኋላ በቦታው ላይ ማድረግ ነው። ቡግንጅ ወጣበት ቦታ ላይ ይሄንን እዛ ቦታ ላይ አፕላይ ማድረግ በቀላሉ ከዚህ ከቡግንጅ በቀላሉ እንድናገግም ወይም ደግሞ በቀላሉ እንሻለን ያደርጋል ማለት ነው። እንግዲህ እርድ እንደምታውቁት አንቲባክቴሪያል የሆነ ኢፌክት አለው፣ አንቲኢንፍላማተሪ የሆነ ኢፌክት አለው። ስለዚህ በጣም ፍቱን የሆነ ሁለተኛ ደረጃ ላይ የተቀመጠው የቡግንጅን በቤታችን ውስጥ የምናከምበት ሁለተኛው መንገድ ነው ማለት ነው። ሶስተኛ ጨው መጠቀም ነው። ጨው ማድረግ ቦታው ላይ እንግዲህ በሞቀ ውሃ ውስጥ ጨውን በቀላሉ እናሟሟለን ወይም እናዋህደዋለን። ካዋህድን በኋላ በተነከረ ፎጣ እንዘፈዝፈዋለን ወይም ደግሞ በተነከረ ፎጣ ያን ያዋህድነውን ጨውና ውሃ ለ20 ደቂቃ ያክል ይህ ቡግንጅ በተፈጠረበት ቦታ ላይ ተጭኖ ወይም ይዞ መቆየት ነው። ይህንን በቀን ከ3 ጊዜ ያክል በመጠቀም ጥሩ ለውጥ ማግኘት እንችላለን ማለት ነው። ይሄ ምንድነው? በቀላሉ በውስጡ የያዘውን ፈሳሽ ወይንም ደግሞ ቅድም ያልኩት መግል ነገር በቀላሉ እንዲፈስ በማድረግ ያግዘናል። አራተኛ የሻይ ዛፍ ዘይት መጠቀም ነው። የሻይ ዛፍ ዘይት እንግዲህ በምስሉ ላይ እንደምትመለከቱት ይህንን መግዛት ይችላላችሁ። ፕሪፔር የሆነ የተዘጋጀ ስላለው ማለት ነው። አንቲባክቴሪያል ኢፌክት አለው። ባክቴሪያን በቀላሉ የመግደል አቅም አለው። ስለዚህ 5 ጠብታ የሻይ ዛፍ ዘይትን ከኮኮናት ወይም ደግሞ ኦንላይን ዘይት ጋር በመቀላቀል በጥጥ በመንከር ከ2-3 ጊዜ በቀን እዛ ቦታ ላይ አፕላይ በማድረግ ጥሩ መፍትሄ ወይም ደግሞ ጥሩ ለውጥ ማግኘት እንችላለን። አምስተኛ ኦቨር ዘ ካውንተር አንቲባዮቲክስ አሉ፣ ኦይንትመንት የሚሸጡ ማለት ነው። ማለት ያለ ሐኪም ማዘዣ የሚገዙ መድኃኒቶች ማለት ነው። እነዚህን በተለይ ኒዮስፖሪ የሚባል በምስሉ ላይ እንደምትመለከቱት ይህንን 2 ጊዜ በቀን ማድረግ እንችላለን። ስለዚህ ባክቴሪያውን በቀላሉ ከቆዳችን ላይ ያስወግድልናል ማለት ነው። ያለ ሐኪም ማዘዣ የሚሸጡ ኦይንትመንቶች አሉ፣ እነሱን መጠቀም እንችልበት ሁኔታ አለ ማለት ነው። በአምስተኛ ደረጃ የተቀመጠ ይህን ቪዲዮ ለመጀመሪያ ጊዜ የምትመለከቱ ካላችሁ ፕሊስ ከታቻውንም በድጋሚ ሰብስክራይብ ብትሏን በተን ክሊክ አድርጓት የደወሉን ምልክትም ብትነኳት በአክብሮት ጠይቃችኋለሁ። ስድስተኛ ካስተር ኦይል መጠቀም እንችላለን። ይህ ምንድነው? ሪሲኖሊክ አሲድ በውስጥ ይዟል። ይህ አንቲባክቴሪያል እና አንቲኢንፍላማተሪ ኢፌክት አለው። 3 ጊዜ በቀን ማድረግ እንችላለን። ይህን እንግዲህ መጠነኛ አሲድ ለፊት ወሳኝ እንደሆነ በባለፈው ማድያትን እንዴት መከላከል እንችላለን በሚለው ባለፈው ትምህርት ይዤላችሁ መጥቻለሁ። ስለዚህ ይህን መጠነኛ የሆነ አሲድን የያዘ ስለሆነ በቀላሉ ባክቴሪያን እዛ አካባቢ ያሉ ባክቴሪያዎችን በመግደል በቀላሉ ከዚህ ከቡግንጅ ከምንለው ህመም ከቆዳ ኢንፌክሽን እንድናገግም ያግዘናል ማለት ነው። በሰባተኛ ደረጃ ያስቀመጥነው ኒም ኦይል የምንለው ከ3-4 ጊዜ በቀን በመጠቀም ፊታችንን ከታጠብን በኋላ ቦታው ላይ በመቀባት ጥሩ አይነት ለውጥ ማግኘት እንችላለን ማለት ነው። ስለዚህ ቡግንጅን በእነዚህ 7 ነገሮችን በመተግበር ቡግንጅን ቤት ውስጥ ማከም እንችላለን ማለት ነው። ይህ እንግዲህ ቡግንጅ ቅድም በመግቢያ ላይ እንዳልኩት ብዙ ሰዎች ጋር በቆዳ ኢንፌክሽን መልኩ በህይወት ዘመናቸው ሊገጥም የሚችል የተለመደ የቆዳ ኢንፌክሽን ስለሆነ ማለት ነው። ስለዚህ በዚህ መልኩ ማከም የምንችልበት ሁኔታ አለ። እንግዲህ መቼ ደግሞ ወደ ህክምና እንሄዳለን ወይንም ደግሞ ወደ ዶክተራችን ወይም ሐኪማችንን ማማከር ያለብንስ መቼ ነው የሚለውን ነገር ለእናንተ ማድረስ ፈልጋለሁ። ምንድን ነው በመጀመሪያ ልክ እነዚህ ቅድም ያደረግናቸው ያየናቸው 7 ነገሮችን ቤት ውስጥ ለአንድ ሳምንት ያክል እንሞክራቸውና ምንም አይነት ለውጥ ማናገኝ ከሆነ ወደ ህክምና ተቋም መሄድ አለብን ማለት ነው። ስለዚህ በህክምና የሚታዘዙ መድኃኒቶች አሉ፣ እነሱን መውሰድ ህክምና ባለሙያ ማማከር አስፈላጊ ነው ማለት ነው። ሁለተኛ በጣም ህመሙ እየጨመረ የሚሄድ ከሆነ ህመሙን ለመቋቋም በጣም ምንቸገር ከሆነ ይህንን ወደ ተቋም ሂደን የምንሄድበት ሁኔታ ሊፈጠር ይችላል ማለት ነው። በሶስተኛ ደረጃ በተደጋጋሚ የሚፈጠር ከሆነ እንግዲህ ቡግንጅ በተደጋጋሚ የሚፈጠር ከሆነ በቤት ውስጥ ህክምና ብቻ ሊሻለን ስለማይችል የህክምና ተቋም መጎብኘት አስፈላጊ ይሆናል ማለት ነው። ሌላው የስኳር በሽተኛ ከሆኑ ነው። የስኳር በሽተኛ ከሆኑ ቤት ውስጥ ህክምና ልናደርግ እንችላለን። ነገር ግን ወደ ጤና ተቋም ሄዶ የህክምና ባለሙያን ማማከር ግን በጣም ወሳኝ ነው ማለት ነው። ምክንያቱም ቅድም መግቢያ ላይ እንዳልኳችሁ የስኳር ህመም ከቁስለት ጋር በጣም ጥብቅ አይነት ግንኙነት ስላለው
የህክምና ባለሙያን መማከርና የተመካከሩ ህክምናውን ማድረግ በጣም ወሳኝ ስለሆነ የስኳር በሽተኛ ከሆኑና ቡግንጅ በጣም ከተፈጠረ ይሄንን ወደ ህክምና ተቋም ሄዶ መመካከር አስፈላጊ ነው ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይሄን የመሰለ ትምህርት ነው። በቀጣይ ደግሞ ሌላ አንድ የጤና ርዕስ ጉዳይ ይዤላችሁ እመጣለሁኝ። እስካሁን ድረስ አብራችሁኝ ስለቆያችሁ ስለተከታተላችሁኝ እጅግ አድርጌ ነው ማመሰግነው። እንግዲህ አሁንም ቢሆን በመጨረሻ በድጋሚ ማሳሰብ የምፈልገው ይህንን ቪዲዮ ስትመለከቱ ቀጣይ የምለቃቸው ቪዲዮዎችን በቀላሉ ለእናንተ እንዲደርሳችሁ ከታች ሰብስክራይብ የሚለውን በተን እንድትጫኑ ጠይቃችኋለሁ። በተመሳሳይ የደወል ምልክቷንም ብትጫኗት ኖቲፊኬሽኑ እኔ የምለቃቸው በሚለቅበት ጊዜ ለእናንተ ይደርሳችኋል ማለት ነው። እጅግ አድርጌ አመሰግናለሁ። መልካም ጊዜ። ቻው።